አጀለሶች እንዴት ናችሁ? ፒስ ናችኋ? አለን አለን። እንግዲህ ጌቲቭን መርጣችኋል። ጌቲቭ ላይ ደግሞ የተለያዩ ቱቶሪያሎችን በአማርኛ ጽድት ባለኝ ታገኛላችሁ ማለት ነው። እና ሁሌ የምንለቃቸውን ቪዲዮዎች ለማየት ሰብስክራይብ በቀኝ በኩል ነች፣ እሷን ትጫናታላችሁ። ከዛ የምንለቃቸውን ቪዲዮዎች ደግሞ እንዲደውላችሁ ከፈለጋችሁ ደውሏን መንካት ትችላላችሁ ማለት ነው። ቪዲዮ ይመቻችኋል ተስፋ አደርጋለሁ። ከተመቻችሁ ላይክ በማድረግ ቪዲዮ ማድረግ ትችላላችሁ ማለት ነው። ለማንኛውም ዛሬ የምንሰራው ስኬችአፕ 19 ላይ ቴምፕሌት ነው። ቲቪ ስታንድ የምንሰራው ቀላል ቲቪ ስታንድ ነች። በ10 ደቂቃ ጨርሳታለን። እና እንግዲህ መጀመሪያ ስኬችአፕ 19 እንከፍተዋለን ማለት ነው። ስኬችአፕ 19 ላይ በሜትር ነው የምንሰራው። ይሁንና ሜትርን ክሊክ እናደርገዋለን። እሺ እንግዲህ ሜትር ላይ መጀመሪያ ሴቭ ማድረግ አለብን። አለማድረግም እንችላለን ግን አይታወቅም የሚፈጠረው ነገር። ስለዚህ እዚህ ጋር ሴቭ ማድረግ ባትረሱ ጥሩ ነው። ሴቭ አስ ቴምፕሌት አልኩትኝ። እዚህ ጋር ቲቪ ስታንድ፣ እዚህ ጋር ዲስክሪፕሽን፣ የተለያየ ዲስክሪፕሽን መጻፍ ትችላላችሁ። ስለ ቲቪው ምናምን፣ ስለ ቲቪ ስታንዱ ምናምን፣ የምጠቀሙበት ማቴሪያ ምናምን መናገር ትችላላችሁ ማለት ነው። ለማንኛውም ሴቭ እንላለን። እኔ ከዚህ በፊት ስለሰራሁትኝ ድጋሚ ኦቨርራይት አልኩት ማለት ነው። እና እዚህ ጋር ሬክታንጉላር አለ። ሬክታንጉላር እንመርጣለን። ሬክታንጉላር እንመርጠዋለን። ሬክታንጉላር ላይ 2 ሜትር በኮማ አለ በ0.6 እንደዚህ መረጥ ማለት ነው። እዚህ ጋር ልቿ እንደሚችል ለማግኘት እዚህ ጋር ክሊክ እናደርጋለን። እዚህ ጋር ሜጀርመንት የሚሆን ስንነካ እዚህ ጋር ይጠፋል። እዚህ ጋር ደግሞ አለ። እዚህ ጋር ሜጀርመንት የሚሆን ስንነካ ይመጣል ማለት ነው። ለማንኛውም ይህን ወር ላይ ስንስበው እዚህ ጋር ፑሽ ኦር ፑል የሚለዋል። ይህንን 0.55 5 እናደርገዋለን። ከዛ እዚህ ጋር ኦፍሴት አለ። ስኬችአፕ እንግዲህ በላይኑ ጭቤ እዚህ ጋር ኦፍሴት 0.02 እናደርገዋለን ማለት ነው። ይሄኛው እንዲህ ከመጣ በኋላ ድጋሚ ይችኛዋን ሙቭ እናደርጋታለን። ኮንትሮል ዱፕሊኬት ነች። ወደዚህ 0.4 እናደርገዋለን። ከዚህ በኩልም እንደሆኑ እንግዲህ 0.4 አረግ ማለት ነው። ድጋሚ ይችኛዋን ስኪፕ፣ ይችኛዋን ዱፕሊኬት ስናደርጋት ኮንትሮል 0.02 ከዚህም እንደዚሁ ዱፕሊኬት 0.02 እንደዚህ ካረግን በኋላ የላይኛውንም ዱፕሊኬት ማድረግ አለብን ማለት ነው። ወደታች 0.3 ያደረግ ነው። ይህችን ወደ ላይ 0.02 ይህን ይመስላል። እንግዲህ እዚህ ጋር መሀል ላይ መክፈል አለብን። ይችኛውንም ኮንትሮል 0.25 አረግናት። እንግዲህ ይችኛውን ኮንትሮል 0.25 ኖ ኮንትሮል ዚ 0.02 ተዋትሉኝ እንዲ እናንተ ናችሁ ነው። ለማንኛውም እሺ ቺን ወርታች ያለ 0.25 እዚህ ጋር ድጋሚ 0.02 ከዛ በኋላ ስኬችአፕ ላይ እንግዲህ ለሌነው ጭቤው እዚህ ጋር ላይን አለ። ላይኑን ሬዝ እናደርጓለን ማለት ነው። ሁሉንም ማያለብ ደግሞ እንደኔ እዚህ ጋር እነዚህ ላይኖች የሆና እናደርጋቸዋለን። ባናደርጋቸውም ችግር የለም። በእርግጥ ግን የምናደርጋቸው ያው በኋላ ከለር ስንሰይም አንድ ላይ በቃ ብዙ ቦታ መነካካት አይጠበቅብንም ማለት ነው። ለዛ ነው ለዛ ብዬ ነው ድጋሚ እዚች ጋር ኦፍሴት እናደርግና ችኛዋን እንደ ኮሜዲና ለመጠቀም ኦፍሴት ሳይሆን ሙቭ እዚህ ጋር እንደ ኮሜዲ እንደ መሳቢያ ነገር ለማድረግ ነው። ወደዚህ 0.5 አረኩት። ከዚህ ደግሞ ድጋሚ 0.02 ኢንተር። እችንም እንግዲህ ኢሬዝ ማድረግ እንዳረሱ ማለት ነው። እችኛንም ኢሬዝ አረኳት ማለት ነው። እንግዲህ እነዚህ እንዳለ የከፋፈልናቸው ወደ ውስጥ ስናስገባቸው ወደዚህ ይሄኛው ከዚህ እስከዚህ እንግዲህ ለምሳሌ ከዚህ እስከዚህ ዳይሜንሽኑ 0.6 ያደረግ ነው። ስለዚህ ይሄን ወደ ውስጥ 0.58 እናደርገዋለን ማለት ነው። 0.58 0.58 ይህን ይመስላል ማለት ነው። እንዲህ ከሰራን በኋላ ይህንን ማስገባት አልነበረብንም። ስለዚህ ይችኛዋ እንዲን የምናወጣት ወደዚህ 0.5 እዚህ ጋር ስናመጣው ኤጁ ላይ አርፍልናል ማለት ነው። ይህንንም ወደዚህ እዚህ ጋር ኤጁ ላይ ግን ይህኛው ሪያሊስቲክ እንዲመስል ወደዚህ 0.01 ወደዚህ 0.01 አረግ ነው። እንግዲህ መሀል ላይ እንትኑን ደግሞ ስናረገው መሀል ላይ እዚህ አካባቢ የመሳቢያውን ምልክት እናደርገዋለን።
እዛ እዚህ ጋር ሰሌክት በተን አለች። እችን ሰሌክት እናደርጋትና ሙቭ ዱፕሊኬት ኮንትሮል ነው ብያቸዋለሁ። እችንም እዚህ አካባቢ እንዲያደርግ ነው ማለት ነው። ከዛ ችኛው ወደ ውጭ ሳብ እናደርጋታለን። እኔ እንግዲህ ወደ 0.0 ተዋረቂ ሳብ አረኳት ማለት ነው። ይህን ይመስላል ማለት ነው። ድጋሚ እዚች ጋ አሁን ምን አይነት ቦክስ እንሰራለን መሰላችሁ? 0.04 በምን አይነት ቦክስ ነው? 0.04 ኮማ 0.04 ችኛዋለች። ድጋሚ ችንን ወደ ላይ እንጎታታለን ማለት ነው። 0.03 በቂ ነው። እንግዲህ እንደዚህ ያደረኩትኝ እዚህ ጋር ከታች ያስፈልገዋል። ከታች ደግሞ የሚያስፈልገው ይሄ አለ 0.05 እዚህ ጋር ነው። ስለዚህ ምን እናደርጋለን? ሰሌክት እናደርጋለን። ይህንን እንዲህ ሰሌክት ካደረግን በኋላ ሙቭ የምትለዋለች ችኛውን ሙቭ እናመጣና የት እንወስደታለን? እዚህ ጋር ድጋሚ ሙቭ ዱፕሊኬት ሶሪ ሙቭ ሰሌክት አረኳትም ሰሌክት ረፍታብኛለች። እንዲህ ሰሌክት ካረገም በኋላ አሁንም ሙቭ ኮንትሮል እንደዚህ አሁንም ከዚህ ሙቭ ወደዚህ አሁንም ሙቭ ቲቪ ስታንዷን በዚህ ሁኔታ እንዲህ ከሰራ በኋላ አሁን ምንድን ነው የቀረው? እንትን ማድረግ ፔንት ማድረግ ነው። እዚህ ጋር ቪሬ ላይ በአሪፉ ፔንት ለማድረግ አሪፍ አሪፍ እንትኖች ኳሊቲ ያላቸው ማቴሪያሎች አሉ። እዚህ ላይ አሁን ውድ አለ። እኔ በውድ ነው ፔንት ማድረገው ይቅርታ፣ ውድ አለ ይኸውና። እዚህ ጋር ፖሊውድ የሚለው አለ። ችኛውን ፖሊውድ እዚህ ጋር አስገባሃለሁ፣ እዚህ ጋር ያገኘሃለሁ ማለት ነው። ችኛውን እንዳለ ቅባታለሁ ማለት ነው እንግዲህ እሺ ጀለሶች፣ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እንግዲህ ሰብስክራይብ ማድረግ እንዳረሱ፣ ቪዲዮን እያያችሁ ሰብስክራይብ ማድረግ እንዳረሱ። ቪዲዮ ከተመቻችሁ ደግሞ ላይክ ማድረግ ትችላላችሁ። እና የተለያዩ በየቀኑ የሚለቀቁ ቪዲዮዎችን ማየት ትችላላችሁ ማለት ነው። ሁሉም ላይ እንትን መቀባታችን እንዳረሳ። እና የዩቲዩብ ትንሽ ለየት የሚያደርገው ነገር ምንድን ነው? መጨረሻ ላይ ቪዲዮ ይለቅ ፈኒ ቪዲዮዎችን ማለት ነው። እና በእነሱ ቪዲዮዎች ትዝናናላችሁ ማለት ነው። እንግዲህ መዝናናታችሁ እየሰሩ መዝናናት ነው። ይህን ይመስላል ማለት ነው። እንዲህ ካረግን በኋላ እሺ ምንም ቀረኝ አይመስለኝም። እዚህ ገሎክቲ ጋራ ቀረኝ ያለኝ አይመስለኝም። ይህን ይመስላል ቲቪ ስታንዳችን። እንዴት አያችኋል? እችን አሁን እንግዲህ ቀለል ባለ በአስር ደቂቃ ውስጥ ሰርተናታል ማለት ነው። ለማንኛውም ይመቻችሁ። ሌላ ቪዲዮዎችን ለማግኘት ሰብስክራይብ ማድረግ እንዳረሱ። ቪዲዮ ከተመቻችሁ ላይክ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ቻው።